ተማሪዎች እንዴት ናችሁ? አሁን ቀለል ያለ ጥያቄ ነው ይዤላችሁ የቀረብኩት። ጥያቄው ምን ይለናል? The triangle shown below has an area of 75 units square. እንግዲህ ዩኒት ብሎ ራሱ ሲነግረን ምን ማለቱ ነው? ያው ይሄ 75 ዩኒት የተባለው ነገር ዩኒት ያልነው ኪሎ ሜትር ይሁን ኢንች ይሁን ሴንቲሜትር ይሁን ሚሊሜትር ይሁን አልታወቀም፣ ለዛ ነው ዩኒት ብለን የጠራነው ማለት ነው። እና find the missing side ይለናል። እንግዲህ missing side ወይም ደግሞ ያልታወቀው ጎን የትኛው ነው እንደማለት ነው። እስቲ አሁን የአማርኛውን እናንብበው። የዚህ ጎን ሶስት ስፋት ወይም ኤሪያ 75 ዩኒት ካሬ ነው። ያልታወቀውን የጎን ርዝመት ፈልጉ ይለናል። እንግዲህ ያልታወቀችው ጎን እቺ ብትሆን ነው፣ ምክንያቱም x ብለው ነው የጠሯት። እና ከዚህ እስከዚህ ያለው ርቀት ምን ያህል እንደሆነ ነግረውናል፣ 10 ነው። እናም ደግሞ የዚች ጎን ርዝመትም ነግረውናል፣ 11 ብለው ማለት ነው። እና አሁን የኤክስ ዋጋ ምንድን ነው ወይም ደግሞ የዚች ጎን ርዝመት ምንድን ነው ተብለን ነው የተጠየቅነው። እና በዩኒት ነው የምናስቀምጣት፣ የሆነ ቁጥር ዩኒት ብለን መልሳችንን እንድንሰጥ ነው እዚህ ጋር ዳሽ አድርገው ባዶ ቦታ እየሰጡን ማለት ነው። እንግዲህ አሁን በፊት ስለ ትራያንግል ኤሪያ በምንማርበት ጊዜ ወይም ስለ ጎነ ሶስት ኤሪያ በምንማርበት ጊዜ እንደዚህ አድርገን አይደለም ያስቀመጥ ነው። እንግዲህ እንደገና ለማሳየት ሲባል ይሄንን ትራያንግል ራሱ ባሳያችሁ እና እንደዚህ ባዞረው ከዚህ በፊት ያየናቸውን ትራያንግሎችን ይመስላል። እና ይሄ እንግዲህ ከዚህ ተነስተን እዚህ ስንሄድ እና 90 ዲግሪ ስንፈጥር ያው ይሄ እና ቤዙ በ90 ዲግሪ አንግል የሚገናኙ ከሆነ እንግዲህ ይሄ ቤዝ እንደሆነ እና ይሄ ደግሞ ሃይት የምንለው እንደሆነ ከዚህ በፊት ተነጋግረን ነበረ። እናም ደግሞ ከዚህ በፊት በተነጋገርነው መሰረት የትራያንግል ኤሪያ ፎርሙላ እንደዚህ ተብሎ ተሰጥቷል። ኤሪያ እኩል ይሆናል ግማሽ ጊዜ ቤዝ ሲባዛ በሃይት፣ ወይም ደግሞ ኤሪያ እኩል ይሆናል ግማሽ ጊዜ መሰረት ማለት ነው፣ ቤዝ መሰረት ሲባዛ በቁመት። እችኛዋን እንደዚህ ማድረግ እችላለሁ። እቺን ሲባዛ የምትለዋን እንደዚህ ማድረግ እችላለሁ። በነጥብ ብቻ ማሳየትም እንችላለሁ። እንግዲህ ይሄ ቤዝ ነው፣ ይሄ ደግሞ ሃይት ነው። ስለዚህ እነዚህ አንድ አይነት ነገሮች ናቸው፣ ቤዝ ሲባዛ በሃይት። ስለዚህ ቤዛችን ኤክስ ናት፣ ሃይታችን ደግሞ 10 ናት። ስለዚህ አሁን ምንድነው የተሰጠን? ኤሪያው ተሰጥቶናል፣ መሰረቱ ወይም ቤዙ ተሰጥቶናል። አልተሰጠንም። የምንፈልጋት እሷ ናት፣ መሰረቷን ወይም ቤዟን ነው የምንፈልጋት። ከዛ ደግሞ ሃይቷን ተሰጥቶናል፣ ሃይቷ ወይም ቁመቷ 10 ናት። ስለዚህ አሁን እንደ ማንኛውም አልጀብራ ጥያቄ ይሄንን መመለስ እንችላለን። ኤሪያው እንግዲህ 75 ነው። ከዛ ግማሽ ሲባዛ መሰረቱ ወይም ቤዙ ስንት ነው? ኤክስ ነው። እንግዲህ እሷን አላወቅናትም፣ ኤክስ እንበላት። ቁመቷ ስንት ናት? ቁመቷ ደግሞ 10 ናት አይደለ? ያው በስዕላችን መሰረት እችኛዋ ሀይቷ ስለሆነች ወይም ቁመቷ ስለሆነች 10 ብለን ልንጽፍ እንችላለን። እንግዲህ አሁን የማቃለል ስራ ነው የሚጠበቅብን ማለት ነው። ስለዚህ 75 እኩል ይሆናል እንግዲህ ግማሽ ሲባዛ በ10 ብናደርግ ወይም 10 ሲካፈል ለ2 ብናደርግ 5 እናገኛለን። ስለዚህ 5 ሲባዛ በx ማድረግ እንችላለን ማለት ነው። ስለዚህ የxን ዋጋ ለማግኘት በቀኝ በኩል በ5 እናባዛለን። በሌላ ቀለም ላድርገው። በቀኝ በኩል በ5 እናካፍላለን፣ ይቅርታ፣ በግራም በኩል በ5 እናካፍላለን። 5 ሲካፈል ለ5 1 ነው። 1 ጊዜ x ይሆናል። 75 ሲካፈል ለ5 ደግሞ 15 ይሆናል ማለት ነው። ስለዚህ x እኩል ይሆናል 15። ስለዚህ እዚህ ጋር 15 ብለን ያው 15 ዩኒት መሆኑን ወይም 15 ዩኒትስ ወይም ዩኒቶች ወይም ምድብ መሆኑን አሳይተናል ማለት ነው።